የቀን ህልም ብሎ ዝም። በኔ እድሜ ክልል የነበረ ህፃን ብዙ ጊዜ ምን እንደሚያስብ አንዳንድ ሰዎች ቢጠየቁ ህፃን ደግሞ ቢያስብ ወዱንና ጨዋታውን ነው ማለታቸው አይቀርም። አንዳንዶቹም ጥሩ ከበላ፣ ጥሩ ከጠጣ፣ ጥሩ ሙዚቃና ማራኪ ዘፈን ከሰማ ህፃን ምን አነሰው ማለታቸው አይቀርም ነበር። የሚያምነኝ አይገኝም እንጂ እኔ ከማስባቸው ብዙ ነገሮች ሁለቱ ስለ ነፃነትና ስለ ፍቅር ነበር። ብዙ ሰዎች ግን ሁሉ ነገር እንደራሳቸው ይመስላቸዋል። እንዲህ ስናገር የሐሳቤ ታላቅነት ያስቀናቸው ወይም በእጃዙር ትንሽ መሆናቸውን የጠቆማቸው ምን ይሉ ነበር? ይቺ ህፃን ማነኝ ብላ ነው ስለ ነፃነት የምታስበው? ማናትና ነው ስለ ፍቅር የምታስበው? ወገኛ ጉድ እኮ ነው። ዘፈን ምርጫ ቅዳሜ ቅዳሜ ዛፍ ስር ተቀምጦ ከሰማ አይበቃው? ባለጌ ጥጋበኛ ማለታቸው አይቀርም። ወገኛ እንኳን እኔ ሳልሆን ሌላ ነበር። ስለ ነፃነትና ስለ ፍቅር አስቤ ሲምታታብኝ ወደሚቀለኝ ሌላ የቀን ህልም ሸርተትል ነበር። እንደ አልቂት አእምሮዬ ላይ ተጣብቆ የሚዞረው አንደኛው የቀን ህልሜ ባልተወለድኩ የሚለው ነው። ባልወለድ መብቴ መገፈፉን አላይም ነበር። እሺ ልወለድ፣ ግን ለምን ከዚህ አባቴ ከዱባ ለተወለድኩ? እንደገና እሺ ተወለድኩ፣ ግን ከተወለድኩ በኋላ ለምን እውነተኛዋ እናቴ ሞተች? ዓለም ላይ ምን አስኬደኝ? እዚያ ጎረቤታችን አንዲት ያለ ልጅ ሌጣቸውን የሚኖሩ በከብት እርባታ የሚተዳደሩ ሴትዮ ነበሩ። ለምን እሳቸው በእናቴ የምትክ አይሞቱም ነበር? እሺ እናቴ ትሙት፣ መቼም እግዚአብሔርን ማስቆም አይቻልም። የረባች የእንጀራ እናት ለምን አልተካልኝም? እኔ ብዙ አብሉኝ ቁንጣን አስይዙኝ አላልኩ። በቁም ህልሜ የምመኘው ጠርታኝ እግሯ መሃል አስቀምጣ ጸጉሬን የምትዳብሰኝ ወይም ጉንጮቼን የምትስመኝ፣ አንዳንዴ እኔ ብችልበትም ልታቀናጣኝ ጸጉሬን የምታጥበኝ እናት ነበር። አላህ ታዲያ ሲረግመኝ ፎክሮ ነበር መሰል፣ ዘራፍ ዘራፍ፣ የሰማይና የምድር ጌታ ባገኘው ብትር ሰው የሚማታ እያለ። እሺ እንጀራ እናት እድሌ ይስጠኝ። ሌላው ሰው የገባሁበትን ጣጣ ማየት አይችልም? አይኖቻቸው ጠጠሮች ናቸውን? ብልህ፣ ብልጥ፣ ጮሌ፣ እሳት የሚባለው ሁሉ የእንጀራ እናቴን ጅብነት ሳይሆን የሚያየው የእኔን ስህተት ነበር። በቁሜ የማልመው ታዲያ እንጀራ እናቴ ደግ ሆናልኝ፣ ነፍሴ ቁስሏ ተጠግኖ የከተማው ሺህ ሕዝብ ፈገግ ብሎ ሲያይ ነበር ጥርሱ ይርገፍና። የቀን ህልም ግን እግዚአብሔርን አያባባ፣ የእሱ አንጀት አይደርስም። ጩኸቴ እዚያች ነፋስ መውጫ ሰማይ ላይ እንደ ጣንጠረን ሲንሳፈፍ ይኖራል። ፎናኔ ሁሉ መቼ ያሸትና? እሺ ሰዎች ሁሉ ግን ይጥሉኝ፣ ወሰን የለሽ ግን ለምን? ወሰን የለሽ ጎረቤቴ ብቻ ሳትሆን ቤተሰቦቿ ከዱባልና ጋር ሽርክ ነበሩ። ቤተሰቦቿ እኔ ላይ የሚደርስብኝን በቅርብ ሆኖ ማየት ይችላሉ፣ እሷም ማየት ትችላለች። ግን ታዲያ ሲያምር እንደ ወንድሟ ሲከፋ እንደ ዱርዬ ለምን አየችኝ? እሷ ብታርቀኝም ታዲያ ከቀን ህልሜ አንዷ ነበረች። እንደ እሷ ደግሞ የቀን ህልሜን የሚቆጣጠር አልነበረም። ቢሆንም አልለማመጣትም፣ በወዳትም አልለማመጣትም። አልፈራማ፣ ለምን እፈራለሁ? እኔ ከነሱ የምቾት ስጦታ አልጠብቅም። ምቾት ብጠብቅ ኖሮ እሱን እንዳላጣ በማለት የማይፈልጉትን ነገር አልሰራም። ወሰን የለሽ ከወላጆቿ ብቻ ሳይሆን ጥሩ ነገሮች ትጠብቃለች። አንደኛ መደነቅ፣ አንቺ የእኔ ቆንጆ መባል፣ ሁለተኛ መጋበዝ፣ ወሰን እስኪ ይቺን እርጎ ሞክሪያት፣ ሶስተኛ ንጹህ ልብስ ማግኘት። ለጥምቀት የተገዛላት እኮ ጠቧታል። ይቺ ልጅ ቶሎ ቶሎ እኮ ነው የምታድገው። ግን ማርያምን አንዲት ሳንቲም አላደገችም። ይሄ እንዲቀርባት አትፈልግም ነበር። እንደገና ትገርመኛለች። ወሰን የደመራ ዕለት በጨረቃ ብርሃን ተከባ ሳያት በልቤ ያ ብርሃን ከእሷን እንዳልወጣ ከጨረቃዋ እንደመጣ አውቅ ነበር። ታዲያ ክፋት ባልሰራትም ትርቀኛለች እና አንዳንድ ጊዜ ምን ይመስለኛል ያቺ ደመራው ላይ ከባት የነበረችው ጨረቃ የጠፋች የተሰወረች ሳይሆን ተዳክማ ጠርዟ አለ አይደል፣ የጨረቃዋ ጠርዝ ዘመናት እንዳገለገለ ከሰሌን እንደተሰራ የከሰል ማራገቢያ
ተተልትሎ ያለቀባት። ታዲያ ያለክፋት በንጹህ ልብ ስቅርባት ለምን ራቀች? ውሻ የሚበላውን ቀድሞ በመላሱ እንደሚፈትሽ እኔንም በሽራፋ ጨረቃዋ ነካክታ እኔን ከወደደች ሌሎች እንደማይወዷት አውቃ እንደሆነስ? ወይም ያየኋት የተንተራሰቻት ጨረቃ የምትፈነዳ ፊኛ እንደሆነችስ? እንዳስገራሚ አይነቱ ውሸት። ወይም የእሷ ብርሃን ከብዙ ቢራቢሮዎች የክንፉ ጋጋን የተሰራ ይሆናል? እድሜዋ ሲረዝም መረቋ ሲያልቅ በደም ስሯ ተንኮልና አገር አቀፍ ብልጠት ሰርጾ ልቧን አድርቆት ቢራቢሮዎቹም የሚቀስሙት አጥተው አንድ በአንድ በመጠማታቸው እየለቀቋት፣ ወይም መዓዛዋ ተለውጦ የልጅነቷ ናና ከብብቶቿ፣ ከፀጉሯ፣ ከጆሮ ግንዶቿ፣ ከትናንሽ ጭኖቿ፣ አሪቴዋ ቀርንቶ ጭንቅላቷ ዙሪያ ክብ የሰሩት ቢራቢሮዎች በመሰላቸት እየተሰደዱ እያነጠሱ እየሳሉ እሷን ትተዋት ጋና ዋና ከተማ አክራ አዲስ የተወለደ ኦጁኩ የተባለ ሕፃን ጭንቅላት ዙሪያ ይሰበሰቡ ይሆናል። ቢሆንም ብዙ ቢገባኝም የሚያቀያይም ወሰንን አልጠላትም ነበር። ተማሪ ቤት ጂኦግራፊ ስንማር አንዳንድ አገሮች ስማቸው ሲጠራና ሲዘረዘር አንድ ጊዜ ብቻ ሳይሆን ደጋግሜ እነዚያ አይቻቸው የማላውቃቸው ቦታዎች መሄድ እፈልጋለሁ። ስለ ብራዚል ስሰማ ብራዚል መሄድ እፈልጋለሁ። ስለ አውስትራሊያ ስሰማ አውስትራሊያ መሄድ እፈልጋለሁ። ስለ ደቡብ አፍሪካ ስሰማ ደቡብ አፍሪካ መሄድ እፈልጋለሁ። ስለ አሜሪካ ሲወራ አሜሪካ መሄድ እፈልጋለሁ። ግን መሄድ አልችልም። የሚሄደው በአውሮፕላን ነው። አንዳንድ ጊዜ በሐሳቤ ትልቁ ወንዛችን እገባና ተሸክሞ ወስዶ አባይ ይጨምረኛል። በአባይ ወንዝ ውስጥ አሳ፣ አፈር፣ ኮረትና ጠጠር መስዬ በሱዳን በኩል በግብፅ አድርጌ ሜዲትራኒያን ባህር እገባለሁ። ከዚያ ጀልባ አግኝቼ ነፃነት ወዳለበት ሀገር እሄዳለሁ። ብቻ ከዚህ ልራቅ እያልኩ አንዳንድ ጊዜ ደግሞ የፀሐይን መግቢያ ተከትዬ ደክሞኝ እስክወድቅ መጓዝ እፈልጋለሁ። እኔ ቀድማታለሁ። ታዲያ የፀሐይ መግቢያ ደጃፍ አንድ እናት ተቀምጣ ያላፊ አግዳሚ ሕፃናት ጭንቅላት እየዳበሰች ቆንዳላ ትሰራለች ቢባል ፀሐይን ቀድሚያ ትሮጣለሁ። እፈራ ነበር፣ ግን እግዚአብሔር ሰውን እንደ ስፌት አመሳስሎ ፈጥሮት እንደሆነ ብዬ። አንዳንዴ በቀን ህልሜ ጉንዳን መሆን እፈልጋለሁ። ስቀናባቸው ትናንሽ ስንዴ ተሸክመው ያለ ረብሻ በሰልፍ ጉድጓዳቸው ሲገቡ፣ የቆሰለ ዘመዳቸውን አዝለው ወደ ሐኪም ቤታቸው ሲሮጡ፣ የሚገቡበት ጉድጓድና የመሬት ውስጥ ለውስጥ ቤታቸውን ሙቀትና ምቾት እያሰቡ ጉንዳን በሆንኩ እላለሁ። ብዙ ጊዜ በልቤ ደጋግሜ አንተ እግዚአብሔር ጉንዳን አድርገኝ፣ አንተ እግዚአብሔር ጉንዳን አድርገኝ ወዘተ ብዬ እላለሁ። አልሆነም። ክረምት ሆኖ የሚያስተክዝ ብርድና ዝናብ ሲመጣ፣ ሰው በየቤቱ ገብቶ እሳት ሲሞቅ፣ ቡና ሲጠጣ፣ ቆሎ ሲቆረጥም፣ አሹክ ሲቅም ብቻዬን እከተማ ወጣለሁ። ጭር ይላል፣ ሁሉ በየቤቱ ነበር። በስክርክር የቦይ አበላ ስጫወት ቆይና ተዳክሜ ወንዝ ዳር እየተንዘፈዘፍኩ ቆማለሁ። ብርዱ ውስጤ ነበር። እውነቴን ነው፣ ውስጤ ነበር። እንደ ኳስ ተድበልብሎ የተቀመጠ ብርድ ነው። ታዲያ ወደ ሞላው ወንዝ ጉሮሮዬ እስኪበጠስ እጮኋለሁ። ምናልባት የውስጤ ቅዝቃዜ እንደ ትውከት ወርውሮ ቢወጣ ብዬ ተጣብቆ ይቀመጣል። ብርዱ አንጀቴ ላይ እንደ ኖሮ ጎጆውንም በሲሚንቶ እንደ ቀለሰ ኮሶ ተጣብቆ ይቀመጣል። ከዚያ የቀን ህልሜን ይጀምራሉ። ወሰን የለሽ ጎኗ ብታስቀምጠኝ እያልኩ በትንሽ ነጠላዋ ከእሷ ሙቀት በትንሹ እያጠባችኝ፣ በቀኝ ክንዷ አንገቴን አቅፋ ቀይ ዳማ ፊቷ ከፊቴ ስንዝር ርቀት ያህል እየተንሳፈፈ ትኩስ አጃ በማንኪያ እያጠጣችኝ፣ ብትስመኝ ምን ይጎልባታል? ጉንጬ ላይ በሚያማምሩ ከንፈሮቿ ብትስመኝ መሬት ይንቀጠቀጣል? ዓለም ይናወጣል? ትሞታለች? ከብቶች ወተት መስጠት ያቆማሉ? እህል ማብቀል ያቆማል? ፀሐይ ደም ትመስላለች? አልነበረም። ትናደዳለች። ብቻ ሳትሆን ብዙ ብዙ ሰዎች ይናደዳሉ። አባቴ ይናደዳል።
እናቷ ይናደዳሉ፣ አባቷ ይናደዳሉ። ከዚያ እሷ ጥቅሟ ስለሚቀርባት እጇን ከኔ ላይ ታነሳለች፣ ነጠላዋን ከኔ ላይ ታነሳለች፣ አይኖቿን ከኔ ዞር ታደርጋለች፣ እቃዎቿን ታነሳሳና ራቅ ብላ ትቀመጣለች። ይሄ ሁሉ ስለ ነጻነትና ስለ ፍቅር የማስበው ነበር። አድማጮቻችን እንግዲህ ከግራጫ ቃጠሎ ከተማና ሬዲዮ አንድ ሰሞን ነፋስ መውጫ ሬዲዮ የማይሰማል ነበር። በአገሪቷ ዋና ከተማና በአስመራ ወታደሮች ረብሸዋል ተብሏል። እኔ የሚገርመኝ ወታደሮች መረበሻቸው ሳይሆን የራዲዮ መብዛት ነበር። ምናልባት ድሮ እዳሪ ስለማላያቸው ይሆናል። አባቴ ጸጉር ማስተካከያ ቤቱ የሚያስቀምጣትን ትንሽ ራዲዮ ቤቱ ባለው ትልቅ ናሽናል ራዲዮ ተክቷታል። ማታ ታዲያ እዚያ አካባቢ የጀርመን ራዲዮ እንስማ እያሉ የማይሰበሰቡ ሰዎች አልነበሩ። ድሮ ሲመሽ በአንድ እጃቸው በግ እየጎተቱ በሌላው የሚናፈጡ አዛውንቶች ያን ሰሞን በአንድ እጃቸው ራዲዮ አንጠልጥለው በሌላው በግ እየጎተቱ ይሄዳሉ። ብዙ አዛውንቶች የሚናፈጡት በግራ እጆቻቸው ነበርን? ወይም ትከሻቸው ላይ እንደ ትንሽ ጭነት ትንሽ ራዲዮ? የጀርመን ራዲዮ ሲባል የአባቴ ራዲዮ ጀርመን ሀገር የተሰራ ይመስለኝ ነበር። አባቴ ቤት ሲመጣ ለእናቴ ሲቀልድ እሰማለሁ። ረብሻ ቢሆን የሰው ጸጉር ማደጉን አያቆም እያለ። የእኔ ረብሻ ከሁለት ሳምንት በፊት ተጀምሮ ከሁለት ሳምንት በፊት አልቋል። ጉብታዬን የወረሰኝን ጮሌ ደግሜ አላየሁትም፣ ተመልሶም አልመጣም። አባቴ ካወራሩ ንጉሠ ነገሥት ኃይለ ሥላሴን በጣም ይወዳል። በጣም ነበር የሚወዳቸው። እኔ ምንም አይገባኝም። እኔ የማደንቀው ዜና የስፖርት ብቻ ነበር፣ ያውም የአበበ ቢቂላ፣ ያውም የማራቶን። ራዲዮኖች ቢበዙ ባይበዙ ለምን ግድ ይሰጡኛል? የገረመኝ በድንገት እንዳሸን መፍላታቸው ነበር። የአበበ ቢቂላ ፎቶ። አባቴ አንድ የጃንሆይ ፎቶ ነበረው። ቤታችን የሚገባ ሰው መጀመሪያ የሚያጋጥመው ስዕል አባቴ እዕን አቅፎ የግቢውን የአጋምና የቀጨሞ አጥር ከጀርባው አድርጎ የተነሳው ፎቶግራፍ ሳይሆን የጃንሆይ ጥቁርና ነጭ ጉርድ ፎቶግራፍ ነበር። የአባቴና የእንጀራ እናቴ ፎቶግራፍ በስተግራ መሶበ ወርቅ ተደግፎ ተቀምጧል። ምሳ ወይም እራት ተጋብዞ የሚበላውን ወይም ቡና የሚጠጣውን ጥቁር እንግዳ በአራት አይኖቻቸው እንደ ሰላይ ይዘውት። እኔስ? እኔ ፎቶግራፍ ሳይሆን የነበረኝ ስም ነው፣ እሱ የተባለ ያውም ስም ያልሞላ። ይህም ቀለምና መርቀቅ ሲሆን ያወመኔ ከምላሳቸው የበለጠ ካሜራ መቼ ነበራቸውና አንዳንዴ እኔን መስደቢያ ቃላቶቻቸውን ከራዲዮ የሚቀዱ ይመስለኝ ነበር። መማሪያ ክፍላችን ውስጥ ከእኔ መቀመጫ በስተቀኝ መገርሳ የሚባል ልጅ ነበር። ስፖርት ይወዳል። ኢትዮጵያ ውስጥ ስላለው ስፖርት ሁኔታ፣ በተለይ ስለ እግር ኳስ የማያውቀው ነገር አልነበረም። የጊዮርጊስ ተጫዋቾችን በሙሉ ያውቃል። ስለ መንግስቱ ወርቁ ሲያወራ ጓደኛው እንደነበረ አድርጎ ነው። የማያመጣው አይነት የስፖርት መጽሔትና ጋዜጣ አልነበረም። የቅዱስ ጊዮርጊስ ቡድን ደጋፊ በመሆኑ የደብተሩ ሽፋን ላይ የቪ ምልክት አይጠፋም። የሚያደንቃቸው ተጫዋቾች መንግስቱ ወርቁ፣ አበበ ጉርሙ፣ ጌታቸው ተካና ሌሎች፣ ከበደ መታፈሪያ የሚባሉ ሁሉ። ግን በአይነ ስጋ ማንንም አይቶ አያውቅም። የእሱ ታላቅ ምኞት አዲስ አበባ ተጉዞ የስታዲዮም ጨዋታ ማየት ነበር። የሰበሰባቸው ፎቶግራፎች ደብተር መያዣ ኮሮጆውን ሞልተውታል። ታዲያ አንድ ዕለት ፎቶ የሚለጥፍበትን ደብተር አውጥቶ ለልጆች ሲያሳይ አንድ አስተማሪያችን ለጉዳይ ጠርተውት ወደ ውጭ ወጣ። እኔ የምሰራው ስላልነበረኝ ደብተሩን ወደ ዴስኬ ወስጄ ሳገላበት ትልቅ ከጋዜጣ የተቀደደ የአበበ ቢቂላን ፎቶግራፍ አገኘሁ። ደነገጥኩ። ወርቅ እንዳገኘ ገብጋባ ደነገጥኩ። እጆቼ ተንቀጠቀጡ። ለመስረቅ እንደፈለኩ ገባኝ።
ግራና ቀኝ ፎቶን ከተጣበቀበት ሙጫ አላቅቄ በኪስ ያስገባሁትና ደብተሩን ቦታው መለስኩ። መገርሳ ተመልሶ ሲመጣ ያደረኩትን አልጠረጠረም። እንዴት ይጠረጥራል? የስፖርተኞቹን ፎቶግራፍ የሚያዩ አይተውም የሚደሰቱ ብዙ ልጆች ክፍላችን ውስጥ አልነበሩ። እኔም በዱርዬነቴ እንጂ በስፖርት ወዳጅነቴ የታወቅኩ አይደለሁ። ምንም ሳይጠረጥር መገርሳ ደብተሩን ሰብስቦ ኮሮጆ ከተተ። በህሊናዬ የሰረኳትን ፎቶግራፍ የክፍሌ የትኛው ግድግዳ ላይ እንደምለጥፋት እያሰላሰልኩ ነበር። የትም ግድግዳ ላይ ይሁን የትም ግድግዳ ላይ ላይኖቼ ቅርብ የሆነ ቦታ ስዕሉ ላይ አበበ ቢቂላ ብቻውን ነው። የካናቴራው ቁጥር 11 ነበር። ከቅርብ ርቀት 185 ቁጥር የለበሰ ፈረንጅ ይከተለዋል። በባዶ እግሩ ነበር። አቤ የኔ እናት በባዶ እግሩ ነበር። አፉን ከፈት አድርጓል። የሚያስብ ይመስላል። ሃይማኖተኛ ይመስለኛል። የምንኩስና ልብሱን አውልቀው ለሩጫ የላኩት አበምኔት ይመስላል። ፊቱ ሰላም በሰላም የሞላ የትኛው ሯጭ ነው ፊቱ እንዲህ ሰላም የሰፈነበት? የተባረከ ካልሆነ ከፎቶው ስር አቤ በሮም ሲመራ የሚል ተጽፏል። ገላይን ሁሉ በላኝ። በጸጥታ የተቀመጡት የልብሴ ጉድፎች በላቤ ተቀስቅሰው ከካልሴ እስከ ሸሚዜ ክሳት ድረስ የሚጣፍጥ እከክ ነገር በላኝ። ትምህርት አልቆ ስንበታተን ድሮ እጄን ኪሴ ከትቼ ደብተሬን አጣጥፌ ጉያዬ ሸጉጬ ወደ መሃል ከተማ በቀስታ የምራመደው ሰው በሩጫ ወደ ቤቴ መኝታ ክፍሌ ገብቼ ያበበን ፎቶ በስንደዶ በስቼ የጭቃ ግድግዳዬን ጎርጉሬ ስሰቅላት በሕይወቴ ትልቅ ለውጥ የመጣ መሰለኝ። ደስ አለኝ፣ በጣም ደስ አለኝ። ደግሞ ወረቀቷን ከታች በኩል ከግድግዳ ጋር ስላላስያዝኳት በመስኮት የሚገባ ንፋስ በቀስታ እያርገበገባት አበበ ቢቂላን ክፍሌ ውስጥ የሚሮጥ ታስመስለዋለች። እግሮቹ ቀጫጭን ናቸው፣ ያሳዝናሉ። ምናልባት እንደኔ በእንጀራ እናት አድጎ ይሆናል። የባለ አገር እንጀራ እናት ልጇን ብዙ ብዙ ነገር ታስለፋውና አልደክምላት ሲል በሬ ታሸክመው ይሆናል። አቤ ግን እንጀራ እናቱንና ዓለምን በሩጫ አሸነፋቸው። ካልሲዬ አንድ ዕለት ጫማዬ ውስጥ ጠጠር ገብቶ ለማውጣት ሳወልቀው የካልሲዎቼን ቀዳዳና የተጋገረባቸውን ቆሻሻ አንድ ልጅ አይቶ በሳቅ ሊሞት ነበር። ምን አደረግኩት? ምን መለስኩለት? ምንም። ዝም ብያየሁት። ቤተሰቡ ከኔ የባሰ ድሃ ነው። አባቱን ልኳንዳ ውስጥ ርካሽ ተቀቅሎ የሚበላ ቁርጥራጭ ቆሮንጮ እንደ ማስቲካ የሚሳብ የበሬ ስጋና ቅልጥም ሲሰበስብ አይቼዋለሁ። ልጁን ሲስቅ ያየሁት ፊቱን ሳይሆን ሽግናም ጥርሶቹን ብቻ ነው። አባቱ የሚሰበስባቸውን አጥንቶች ይመስላሉ፣ ግን ትናንሾች ናቸው። ልነግረው አልፈለኩም። ጥርሶችህ ተግጦ ያለቀ የቆሸሸ የበግ አጥንት ይመስላሉ ልለው ፈልጌ፣ የራሱ ጉዳይ ነው። ግን በብስጭት ሳስብ ሁለተኛ ቢስቅ አጥንት የጋጠበት አርኳታ ጥርሱን በከተማዋ መንገዶች ላይ ነው የምዘራው ብዬ አልደፍርም። ግን መድፈር አልችልም ነበር። ግን ትኩር አድርጌ ለረዥም ጊዜ ሳየው ሳቁን አቆመ። አራዳ መማታት የለበትም። አራዳ እንደገባው ማሳየት ነው ያለበት። ጄጋ የዛገ ጥርሱን በገለፈጠ ቁጥር አራዳ መደንበር የለበትም። አራዳ ዘና ብሎ ያያል። ደሞ እኮ የእግሮቹ ጣቶች በሞያሌ ተጠቅተው ወደ ዝንጅብል የተለወጡ ነበሩ። ባለማስቲካ ያደርጉታል። በሰልፍ ሆኖ ነው ታዲያ። ጎጆአቸው ተቀምጠው ገና መብረር እንዳልቻሉ ወፎች አፋቸውን ከፍተው አናታቸው ከአየር ላይ አዘቅዝቃ ጫዎች ከዚያ ይነፉትና ብፍ ብፍ ዱሽ ብፍ። ሶስት ልጃገረዶች አስደነቁኝ። ከአንዷ በተቀር የቀሩት ከአዲስ አበባ የመጡ ነበሩ። በመንገድ ሲሄድ አገኘኋቸው። ላቆማቸው ፈለጉ እና አስቆምኳቸው። ምን ነው አለች አንዷ ቀልቃላ። አንቺን የጠየቀሽ የለም አልኩ። እንለፍበት አለች። ሁለቷ መለጡኝ።
አንዷን ሻሽዋን ይዤ አስቀረው። ለምን ለመሸሽ ፈለክሽ? ልቀቀኝ። ምንድነው ምትበዩ? ማስቲካ ነው? ሌላ ምንድነው? ሊየውስኪ ማስቲካ ታውቅም? እንደዚህ የሚነፋ ለመንፋት ልምምድ ያስፈልጋል። እስኪ አንድ ያድርገው። ነፍታ አፈንድታ አሳየችኝ። ጮሌ ናት። ፍርሃቷ ጠፍቶ እንደ ጓደኛዋ ነበር ያነጋገረችኝ። እኔ እንደዚያ ማድረግ እችላለሁ አልኳት። ሞክር። ማስቲካ የለኝም። ግዛ። መግዣ የለኝም። በጥርሷ የምትጫወትበትን ማስቲካ አየሁ። ሮዝ መልክ ነበረው ወይስ ምላሷ ነበር? የምታምር ልጅ ነበረች። ወደድኳት። አትፈራም? የኔን ላካፍልህ አለች። እቀፋት እቀፋት አለኝ። ስሟን ልጠይቃት ፈለግኩና እንዲያ እንዲያ አይነቱ ነገር የጎረምሳ ስራ ነው ብዬ ተውኩት። ከጓደኞቿ አንዷ የሆነች የታች ሰፈር ሙጢ ጠራቻት። ዘነበች አትመጪም? እሱ ጥሩዬ ነው አለቻት። ከመሃል ዘነበች ከማስቲካዋ ቆርሳ ሰጠችኝ። ያኔውኑ በሩጫ ትታኝ ሄደች። ማስቲካውን በጣቶቼ እየፈተሽኩ ስትሮጥ ንፋስ ቡፍ የሚያደርገውን ቴትሮን ቀሚሷን አያለሁ። ዞር እያለች እየሳቀች ማስቲካውን ባፌ አስገባሁ። ሙቅ እርጥብ የሚያዳልጥ ነበር። እንደ ሽቶ ነበረ ጠረኑ። ዘነበችን የበላኋት መሰለኝ። ጸጉሯን፣ እግሮቿን፣ ማተቧን፣ ቀሚሷን፣ ጫማዋን፣ ሁለመናዋን ባፌ አስገብቼ የማላምጣት መሰለኝ። ዛሬ ዘነበች የተባለ ስም ስሰማ ሮዝ ቀለም ያለው ማስቲካ ይሸተኛል። ሮዝ ቀለም ያለው ማስቲካ ሳይ ዘነቡ ትዝ ትለኛለች። ልጃገረዶቹ ታጥፈው ከመሰወራቸው በፊት ኪሴ ውስጥ የከረመ ያላባው አንድ እጄን በፍጥነት አውጥቼ ሰላምታ ሰጠሁ። ማስቲካውን እያላመጥኩ ለመንፋት ለማጮህ ብሞክር አልቻልኩም። ጉብታዬ ላይ ተቀምጬ ጥርሴን እስከሚደክመኝ ባላመጥ፣ በተለያየ መንገድ ፊኛ ልሰራ ብተነፍስ፣ ባኝክ ባኝክ ፊኛ የለም፣ ቀጭ ቀጭ የለም። በሻው ቤቴ ስመለስ እህቴ ሳታየኝ ገባውና አንድ የለመደችው ቦታ አስቀመጥኩላት። እህቴ ብዙ ጊዜ አላምጣ ያደከሟትን ማስቲካዎች ለበቀል ይሁን ለቁጠባ ልብስ መደርደሪያዋ ጣራ ላይ ከውስጥ ትለጥፋቸዋለች። ይህም የሚደረገው በስልት ነበር። አራት ቦታ ማስቲካዎች ተለጥፈዋል። የከረመ የልዩ ፍጡር ንፍጥ ይመስላሉ። ካልጋው ራቅ ብሎ የነበረው አራተኛው በቅርብ የተለጠፈ ነው። አዲስ ነው። ከጎኑ የኔን አምስተኛ ለጥፌላት ወጣሁ። ከዚህ እየወሰደች እንደምታላምጥ አውቃለሁ። ጠዋት ቁርሷን ከበላች በኋላ ወይም ባልተጠበቀ አሳቻ ቀን ነጭ ጠፍጣፋ ነገር ከሁላችን ለመደበቅ እየጣረች ወደ አፏ ታስገባለች። ካየኋት እያፈረች መኝታ ክፍሌ ገብቼ በረጅም ብቸኛ ወረቀት ላይ አበበ ቢቂላ የማራቶን ንጉሥ ብዬ በድርብ ጽሑፍ ግድግዳዬ ላይ የሰቀልኩት ስዕል ስር ጻፍኩና በስንደዶ ምስማር ከግድግዳው ምርግ ጋር አስሬው አልጋዬ ላይ በጀርባዬ ተጋደሙ። ጭንቅላቴን እጆቼ ላይ አድርጌ አቤን ጽሑፌን ሳይቆየው በርካታ የቀን ህልም ብሎ ዝም። በእኔ ዕድሜ ክልል የነበረ ሕፃን ብዙ ጊዜ ምን እንደሚያስብ አንዳንድ ሰዎች ቢጠየቁ ሕፃን ደግሞ ቢያስብ ወዱንና ጨዋታውን ነው ማለታቸው አይቀርም። አንዳንዶቹም ጥሩ ከበላ፣ ጥሩ ከጠጣ፣ ጥሩ ሙዚቃና ማራኪ ዘፈን ከሰማ ሕፃን ምን አነሰው ማለታቸው አይቀርም ነበር። የሚያምነኝ አይገኝም እንጂ እኔ ከማስባቸው ብዙ ነገሮች ሁለቱ ስለ ነፃነትና ስለ ፍቅር ነበር። ብዙ ሰዎች ግን ሁሉ ነገር እንደ ራሳቸው ይመስላቸዋል። እንዲህ ስናገር የሐሳቤ ታላቅነት ያስቀናቸው ወይም በእጃዙር ትንሽ መሆናቸውን የጠቆማቸው ምን ይሉ ነበር? ይቺ ሕፃን ማነኝ ብላ ነው ስለ ነፃነት የምታስበው? ማናትና ነው ስለ ፍቅር የምታስበው? ወገኛ ጉድ እኮ ነው። ዘፈን ምርጫ ቅዳሜ ቅዳሜ ዛፍ ስር ተቀምጦ ከሰማ አይበቃው? ባለጌ ጥጋበኛ ማለታቸው አይቀርም። ወገኛ እንኳን እኔ ሳልሆን ሌላ ነበር።
ስለ ነጻነትና ስለ ፍቅር አስቤ ሲምታታብኝ ወደሚቀለኝ ሌላ የቀን ህልም ሸርተትል ነበር። እንዳልቂት አምሮዬ ላይ ተጣብቆ የሚዞረው አንደኛው የቀን ህልሜ ባልተወለድኩ የሚለው